ጤና ይስጥልን፣ እንደምንሰነበታችሁ። የሻምባው ወርቄ ነኝ። የስነ ልቦናና የአእምሮ ጤና እንዲሁም ማህበራዊ ጉዳዮችን እያነሳን ከእናንተ ጋር ቆይታ እናደርጋለን። በባለፈው ፕሮግራማችን ስለ ባይፖላር የአእምሮ ህመም ምንነት አንስተን ውይይት አድርገናል። እንግዲህ ባይፖላር የሚባለው የአእምሮ ህመም የስሜት ከፍታና የስሜት ዝቅታ የሚስተዋልበት ህመም ነው። እንግዲህ መንስኤዎቹ ደግሞ ስነ ህይወታዊ ይሆናሉ፣ ስነ ልቦናዊ ሊሆኑ ይችላሉ። እንግዲህ በዛሬ ደግሞ የሚያስከትለው ጉዳት ምንድን ነው፣ ሕክምና ውስጥ ምን ሆን ይገባዋል የሚሉት ነገሮች የተወሰነ በኩል እንመለከታለን። እንግዲህ ጉዳቱ እንደ ግለሰቡ ደረጃ የታመመው ግለሰብ አለ፣ ቤተሰብ አለ። ከዛም አልፎ ደግሞ እንደ ሀገር ብንመለከተው፣ እንደ ማህበረሰብ ብንመለከተው ብዙ ቀውስ የሚያስከትል ነው። ቀደም ስናነሳ እንደነበረ በፕሮግራማችን ላይ ይህ ህመም ከእውነታው ዓለም የራቀ ነው። ለምሳሌ ከእውነት የቅዠት ዓለም ውስጥ እንዲኖሩ ያደርጋል። በተለይ የቅዠት ዓለም የሚባለው ምንድን ነው? በትክክለኛው ሁኔታ ላይ የሚሉ ነገሮች ሁሉ ሊታያቸው ይችላሉ። የሚሰማቸው ነገር አለ፣ የሚታያቸው ነገር አለ። ፈጣሪ እያናገረ ሊሆን ይችላሉ፣ እንደዚህ እንግዲህ ታየ ሊሆን ይችላሉ። ከዛም ባለፈ ደግሞ ጽኑ እምነት ደግሞ ሊኖራቸው ይችላል። ለሆነ ነገር ላይ ጽኑ እምነት ነው ማለት። ጽኑ እምነት ስንል ምንድን ነው? በእያንዳንዱ በህይወታቸው ላይ የተጋነነው ይሄ ውሸት ብለን ምናልባት ምንለኛ ከእውነት የራቀ ነው። እውነት የሌለውም የደል ውሸት የሚባለው ከሌ እኮ አናግሮኛል፣ ፈጣሪ እኮ አናግሮኛል፣ እኔ እኮ ከዚህ ጋር ከስልጣን ጋር በተገናኘ ከሀብት ጋር በተገናኘ ሊያወሩ ይችላሉ። እና ይህኛው ደግሞ በግለሰቦች ደረጃ ላይ ሌላ ችግር ሊፈጥር ይችላል። እንግዲህ አንደኛ ስነ ልቦናው ቀውስ ሊፈጥርባቸው የሚችለው እንደ ጉዳት የምንመለከተው ይህ የባይፖላር የአእምሮ ህመም የተወሰነ ጊዜ ይቆይና ወደ መደበኛ ሁኔታ ደግሞ ይመጣል። ስለዚህ እዚህ በፊት ሲያደርጉት የነበረው ነገር እነሱ ሲሉት የነበረ ሲያደርጉትም የነበረው ያፈነገጠ ነገር ደግሞ ተመልሶ ራሳቸው ሊጎዳቸው ይችላል፣ ከህመሙ ጋር ቆይተው ወደ ኋላ ደግሞ ሲመለሱ ማለት ነው። ስለዚህ ህመሙ ጋር ቆይታ ብንመለከተው እነዚህ ግለሰቦች በብዙ መንገድ ነው የሚጎዳቸው። ማለት ለሰዎች ህክምና በአግባቡ ካላገኙ ከብዙ ነገሮች ይገለላሉ፣ ከማህበራዊ መስተጋብራቸው ይገለላሉ። ማለት ሁሉ ነገር ከእውነታው ዓለም የሚያወሩት ነገርም የሚሰማቸው ስሜትም፣ ስለዚህ ማህበራዊ መስተጋብራቸው በጣም ዝቅተኛ ይሆናል። በተለይ ደግሞ ብዙ ጊዜ የሚከሰተው ከ15 ዓመት በተለይ ካፍላ ዕድሜ ጀምሮ እስከ ወጣትነት እስከ 35 ዓመት ያለው ላይ በብዛት ይከሰታል። በኋላም በተለያዩ ነገሮች ይከሰታል። ስለዚህ የትኛው ወቅት ደግሞ በትምህርት ወቅት ላይ በትምህርት ላይ ይችላሉ፣ በስራ ገበታቸው ሊሆን ይችላሉ፣ በተዳር ሊሆኑ ይችላሉ። ስለዚህ እንደዚህ ህመም ሲያጋጥማቸው ሰዎች በአጋጣሚ ትምህርት ከሆነ ትምህርታቸው መከታተል አይችልም ማለት ነው በአግባቡ። ሰራተኞች ከሆኑ እስከ ስራቸው ሊፈናቀሉ ይችላሉ። እንዲሁም ደግሞ ትዳር ደግሞ ከሆነ ከትዳራቸው ጋር ችግር ሊፈጥር ይችላል። እንደ ቤተሰብ ብንመለከተው ደግሞ እንግዲህ ከግለሰቡ አልፎ ደግሞ ቤተሰብ የቤተሰብ ህመም ነው። እንደዚህ አይነት ህመም ሲያጋጥም በቤተሰብ ላይ ስለዚህ ግለሰቦች አይደለም ቤተሰብ ይታማል። ያን ግለሰብ ለማስታመም ሲባል ብዙ ነገሮች ይሆናሉ። አባት ለምሳሌ ስራ ሊፈታ ይችላል፣ ወይም ደግሞ ሚስት ስራ ትፈታለች፣ ባል ስራ ሊፈታ ይችላል፣ ቤተሰብም ሌላችን ውስጥ ሊገባ ይችላል። እንግዲህ የምናነሳው ከምናጻ ህክምና ማየት ስለሚቻለው፣ ስለዚህ እነዚህ ነገሮች በአግባቡ ሲታከሙ ተማሪዎች ወደ ትምህርታቸው ይመልሳሉ፣ ትዳር ከሆነም ትዳሩ ወደ ነበረበት ቀደም ሁኔታ ይመልሳል፣ ስራ ወደ ነበረበት ይመልሳል። እና ጉዳቱ እንግዲህ ብዙ ጉዳት ይኖረዋል በግለሰብ ደረጃ። አሁን በኢኮኖሚ ደረጃ ራሱ ብንመለከተው እንዲህ አይነት ችግር ያለባቸው ሰዎች ራሳቸው በጣም ከፍ አድርገው ስለሚመለከቱት ለእኔ የሚገባኝ ነገር የተለየ ነው ሊያስቡ ይችላል። ስለዚህ የታላቅነት ስሜት ይሰማቸዋል። ስለዚህ ከአቅማቸው በላይ ወጪ ሊያወጡ ይችላል። ብዙ ነገር እነሱ መስጠት ሳይገባቸው ለሰዎች ሊሰጡ ይችላሉ። መስጠት ክፋት ኖሮት አይደለም፣ ግን ዝም ብሎ አባካይ ሊሆኑ ይችላሉ። ከዛ ውጭ ደግሞ ደስታ ከምስሉ ስለሚፈልጉ ሌላ ግንኙነት ውስጥ ያደርጉ ይችላሉ። ጾታዊ ግንኙነት ያደርጉ ይችላሉ። ምክንያቱም ይህ ነገር ነውር ነው፣ ይህ ነገር ነውር አይደለም። እንግዲህ ከምክንያቶቹ መካከል ከዚህኛው ሀሳብ ጋር ስለሚገናኝ ነው እና ከዚህ በፊትም እያነሳ ነበር። ይሄ የሚያመዛዝ ነው፣ ይህ ነገር ትክክል ነው፣ ይህ ነገር ትክክል አይደለም የሚለው በተለይ ከአንጎላችን ክፍል ላይ የሚያመዛዝን አንድ ክፍል አለ። ይህ ፍሮንታል ኮርቴክስ ብለው ይጠሩታል። እና ለምሳሌ የዛኛው መላያት ነው የሚታየው በዚህ ህመም ላይ። ስለዚህ እነዚህ ሰዎች ምንድን ነው አንድ ነገር ሲያደርጉ ይህ ነገር እኮ ተገቢ አይደለም ይህ ብሎ የማመዛዘናቸው በጣም ዝቅተኛ ስለሚሆን ሁሉ ነገር የሚያደርጉት በዘፈቀደ ሊያደርጉ ይችላሉ። እና ያ ደግሞ ቤተሰብን ያወቃሉ። ኢኮኖሚያዊ ለምሳሌ የምንጀምር ንግድ ሊጀምሩ ይችላሉ። የሆነ ነገር ያደርጋሉ፣ ግን አይጨርሱት። በኋላ ሲመለሱ ማያስኬድ ነገር ይሆናል። እና ይህ ሁሉ ግለሰቦችን በኢኮኖሚ ይጎዳል፣ በማህበሪያታ ይጎዳል፣ በስነ ልቦና ይጎዳል። ጉዳቱ እንግዲህ እንደ ሀገርም ምንመለከተው የህመም ሲታመም ግለሰብ ሲታመም ማህበረሰብ ጭምር ነው አብሮ የሚታወቀው። እና ይህ ከሆነ ህክምናው ደግሞ ምን ሆን ይገባዋል? ህክምናውን በተወሰነ መልኩ ሀሳብ እናነሳለን። እንግዲህ ህክምና ብዙ ጊዜ ስናነሳ
መድኃኒት ህክምና አለ፣ ስነ ልቦና ህክምና። በተለይ ደግሞ ይህ ህመም ስር የሰደዱ ከሚባሉ ህመሞች መካከል ከፍ ያለ ስለሚሆን ሳይካትሪካል ከአይምሮ ሐኪሞች ጋር በደንብ የሚገናኝ ነው እና በደንብ ይታከም ነው። ከዛ በፊት ግን አንዳንድ ጊዜ አመለካከቶቻችን ወደኋላ ሊያደርጉ ይችላሉ። ሰዎች እንደዚህ አይነት የስሜት ሽቅለት ውስጥ ሲገቡ፣ ማለት ከእውነታ የወጣ ራስን ከፍ ከፍ ከማድረግ ወይም ደግሞ በጣም ከባድ የሀዘን ውስጥ ሲገቡ የምናያቸው ከምን ጋር ነው? ከበጎ ካልሆነ እይታ ጋር ልናያቸው እንችላለን። ወይ ልክፍት ነው እንላለን፣ ወይም ደግሞ ሌላ ሰይጣና ይልላ ልናስብ እንችላለን። የአይምሮ ህመሙን በደንብ መገንዘብ ይጠበቅብናል። የአይምሮ ህመሙ አይደለም ቢሆን ደግሞ የራሱ መመዘኛ ስላለ እኛ የተወሰነ ምልክቶችን ያነሳል። እንዲህ አይነት ነገሮች ሲኖሩ ምንድን ነው የፈጠረው የሚለውን እና ተገቢ ህክምና ለማግኘት በእምነትም ይሁን በእምነትም የራሱ ህክምና ስለሆነ ተገቢውን ህክምና ግን ማግኘት መቻል ምንድን ነው የተፈጠረው። አንዳንድ ጊዜ በአይምሮ ህመም ላይ ያሉ ሁኔታዎች የተዛቡ አመለካከቶች አሉ። ስለዚህ ይህ ነገር መተት ነው፣ ሰው ውሎበት ነው፣ ወይም ደግሞ ልክፍት ነው፣ ወይም ደግሞ የሆነ ሌላ በአንድ ነገር አጋጥሞት ብለን እንድናስብ እንችላለን። ስለዚህ እነዚህ ሰዎች እንዲህ ችግር ሲያጋጥማቸው ከቤት ውስጥ እናስቀምጣቸዋለን። በጣም ደግሞ ኃይል ያላቸው ናቸው እነዚህ ሰዎች ማለት በጣም ከባድ የሆነ ኃይል ያላቸው የሽቅለቱ ኃይል ከፍተኛ ስለሚሆን ስለዚህ ከቤት ላይ አስሮ ሰው ያስቀምጣቸዋል። ስለዚህ ከፍተኛ መታወክ ያጋጠማል። ከዛ ባለፈ ደግሞ በአግባቡ ደግሞ ካላያዛቸው ደግሞ ይወጣሉ፣ ወይም ሌላ አደጋ ሊደርስባቸው ይችላል። መንገድ አደጋ ሊያደርሱ ይችላሉ፣ እነሱም ሊደርስባቸው ይችላል። እንዲህ ነገሮች ሊያጋጥሙ ይችላሉ እና ስለዚህ በደንብ አመለካከቱ የአእምሮ ህመም ነው አይደለም የሚለው ነገር በደንብ ካየን በኋላ ህክምና ደግሞ አለ። ህክምና የመድኃኒት ህክምና እንግዲህ ከባለሙያዎች ጋር መገናኘት፣ ምልክቶችን በማናመን አንዳንዴ ከፍ የሚል አንዳንዴ ደግሞ ዝቅ የሚል የሆነ ሰዓት ላይ ባለፈው ምልክት ውስጥ ያለ ነበር። እኔ በጣም የተለየው ሰው ነኝ፣ እኔ ከማን በላይ ነኝ፣ እኔ ፈጣሪ ያናግረኛል፣ እኔ ልዩ ነኝ ሲል የነበረ ሰው መልሶ ደግሞ እኔ ማጥባቅም ነኝ፣ እኔ ዋጋ የለኝም፣ እኔ ተስፋ የለኝም፣ እኔ መኖር የለብኝ ሰው ነኝ። ደግሞ ራሱን ለማጥፋት ወይም ራሷ ለማጥፋት ደግሞ የምትሞክርበት ጊዜ ነው እና ይሄ የህመሙ ባህሪ። አንዳንድ ጊዜ ደግሞ ምን ይሆናል የህመሙ ሁኔታ እንዲያ ነገሮች ስታስተናግድ በኋላ ወደ መደበኛ ትርጉሙ ሊመለስ ይችላል። ወደ መደበኛ ይሆናል ለረጅም ወራት ደግሞ ይቆይና ተመልሶ ደግሞ ሊነሳ ይችላል። ስለዚህ እነዚህ ነገሮች በደንብ ማከም ባለሙያ አገናኝቶ ህክምና ማግኘት፣ እነዚህ ህክምናዎች ደግሞ ተገቢ ምላሽ ስለሚሰጡ ያ ሰው የማረጋጋት ስሜት ይኖራቸዋል። ባለሙያዎችን ማግኘት ያስፈልጋል። ከዛ ውጭ ደግሞ የስነ ልቦና ህክምና ደግሞ ያስፈልጋል። የስነ ልቦና ህክምና ምንድን ነው? እነዚህ የተዛቡ አስተሳሰቦች እና ድርጊቶችን ማቃናት ያስፈልጋል። እንግዲህ የአስተሳሰብ ባህሪ ህክምና ይባላል እና እነዚህ ነገሮች ሁሉ ማድረግ የምንችለው አንደኛ ስለ በሽታው ስለ ህመሙ በደንብ መገንዘብ ያስፈልጋል። ከባለሙያ ጋር ውይይት ማድረግ ያስፈልጋል። እንግዲህ በሁለት ክፍል በሁለት ቆይታችን ስለ ባይፖላር የአእምሮ ህመም እናንተ ጋር ቆይታ ስናደርግ በተወሰነ መልኩ ግንዛቤ አብረን እንድንጋራ ያህል ነው እና እናንተ ማሳባችሁን ማጋራት ትችላላችሁ። እንግዲህ ብዙ ጊዜ የአእምሮ ህመሞች ህመም ነው አይደለም ብለን ለማሰብ የራሳቸው መለኪያ ያላቸው የራሳቸው የሆነ መገለጫዎች ይኖራቸዋል። እንዲሁም በአሁኑ ሰዓት ላይ በጣም ይህ ህመም ደግሞ እየሰፋ ነው ማለት በ2019 የተደረገ ጥናት ነው እና በተለይ ይህ ከፍ በሚባለው ደረጃ ይባላል ማለት የስሜት ሽቅለቱ ከፍታው እና ዝቅታው በጣም ከፍተኛ የሆነ ማለት እንግዲህ በዓለም አቀፍ ደረጃ ከ40 ሚሊዮን በላይ በ2019 የተጠና ጥናት ነው እና እንዳለ ያሳያል። እንዲሁ በሀገራችን ደግሞ ብንመለከተው ደግሞ በጣም ከፍተኛ ሊሆን ይችላል እና ስለዚህ በደንብ ማየት እንካቱ ጉዳቱ ደግሞ ከፍተኛ ስለሆነ ነው። ስለዚህ ሰዎች አንዳንዴ የከፍታ ስሜት ሲሰማቸው፣ አንዳንዴ ደግሞ የዝቅታ ስሜት ሲሰማቸው ምን ማድረግ እንደሚገባ በደንብ ማየት መከታተል ያስፈልጋል። በዚህ ህመም ውስጥ ያሉ ሰዎች ምናልባት እነሱ ፈልገው ሊያመጡ ይችላሉ። በተለይ ደግሞ የከባዱ ከሆነ እገዛ ያስፈልጋል። ስለዚህ ከጎን ያለ ቤተሰብ ሊሆን ይችላል ሊያገዝ የሚችለው ማለት ወደ ህክምና ቦታ በመውሰድ መንፈሳዊ ህክምናዎችን በማድረግም ወይም ደግሞ በባለሙያ ደግሞ በዚህ በዘመናዊ ደግሞ ህክምና ለማድረግም የቅርብ ሰው በደንብ መከታተል ያስፈልጋል። አብራስላችሁ ስለነበራችሁ እጅጋገን ነው የምናመሰግነው። በሌላ ጊዜ ደግሞ ሌላ አንድ ጉዳይ እናነሳና ውይይት እናደርጋለን። ፕሮግራማችን የህይወት ገጾች ፕሮግራም ነው። በስነ ልቦና በአእምሮ ጤና ላይ ሀሳባችን ከእናንተ ጋር እንጋራለን። ሀሳባችሁን፣ አስተያየታችሁን አጋሩን። እኛ ጋር ስለነበራችሁ እናመሰግናለን። ላይክ፣ ሸር፣ ሰብስክራይብ አድርጉ። ጤና ይስጥልን።